ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ዘኍልቍ ምዕራፍ 21 ከቁጥር 4 ጀምሮ ደግሞ እናነባለን። ከሆረም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችን የንቀላለ እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ዋ የእስራኤል ልጆች በሆር ተራራ በኤዶምያስ ምድረ በዳ እየዞሩ እያለ ልክ አሁን ካነበብነው ክፍል አንድ ምዕራፍ በፊት በጣም ስለተማረሩ እግዚአብሔርን አስቆጥተውት ነበር። የተማረዱበት ምክንያት ምድረ በዳ ስለበዛብን የምንጠጣው ውሃ የለንም ብለው በሙሴና በአሮን ላይ አጉረመረሙ። እና ሲያጉረመረሙ ሁልጊዜ ትዝ የሚላቸው ምንድን ነው? አንድ የሚሉት ነገር አለ። ምን አለ? ለምንድን ነው ከግብፅ ምድር ያወጣችሁን? ብንመለስ ይሻልን ነበረ፣ የምንጠጣው ውሃ የለንም አለ። ከዛ በኋላ እግዚአብሔር ሰማና እንደዚህ አላቸው፣ ሁለቱንም ጠራ። ሙሴ ና፣ አሮን ኑ፣ ሂዱና በዚህ በያዛችሁት በትር አለቱን ትመታላችሁ፣ ይሄ ሕዝብ ውሃ ይጠጣል። በጣም ተቆጡና አለቱን ሁለት ጊዜ መቱ፣ ውሃው ፈለቀ፣ እስራኤል ሁሉ ጠጡ። የዛን ቦታ ስም ግን መሪባ አለው። ጥሩ ኤክስፒሪየንስ ስላልነበረ መሪባ ብለው ጠሩት። ህዝቡ ግን ውሃውን ጠጣ። ልክ ከዚህ ጊዜ በኋላ በሁለተኛው በ21ኛው ምዕራፍ ይሄ የሆነው በ20ኛው ምዕራፍ ነው። በ21ኛው ምዕራፍ እንደገና ህዝቡ በእግዚአብሔር ላይ ተነሱ ይላል። አሁን በፊት በሁለቱ ሰዎች ላይ ነው፣ በሙሴ ላይ በአሮን ላይ አጉረመረሙ። እናንተ አታለላችሁም ይሻላችኋል ብላችሁ ማርና ወተት ወደምታፈስ ምድር እንወስዳችኋለን ብላችሁ እግዚአብሔር ብሏል ብላችሁ አታላችሁ፣ መልካም ከሆነው ከግብፅ ምድር አወጣችሁን። አሁን የረሱት ነገር በእርግጥ ፈጥነው የረሱት ነገር ቢኖር በግብፅ ምድር አንድም መልካም ዘመን አላሳለፉም። በረሃብ በርዛት ፈርዖንን ያገለግሉ ነበር። መብት አልነበራቸው። ልጆቻቸው ባሮች ናቸው፣ ሚስቶቻቸው ባሮች ናቸው፣ እነሱ ባሮች ናቸው። እግዚአብሔር በታላቅ ተአምራት ከዚህ ሁሉ ካወጣቸው በኋላ ምድረ በዳ ላይ ደርሰው ነገሮች ያልተሳኩላቸው ሲመስላቸው ወይም ደግሞ ከፊታቸው የተጋረጠው ጠላት ከነሱ የበለጠ የበረታ ሲመስልባቸው ሁልጊዜ የሚያነሱት ነገር ቢኖር ያኔ እንዳልተማረሩ እንዳላለቀሱ ወደ ግብፅ ምድር ብንመለስ ይሻላል፣ የግብፅ ኑሮ ይሻለናል እያሉ እግዚአብሔርን ያማርሩት ነበር። መሐሪ ቸር የሆነው እግዚአብሔር ደግሞ ሁልጊዜ ምሕረት እያደረገላቸው እዚህ ጋር አደረሳቸው። እዚህ ጋር ሲደርሱ ግን አሁን አሮን የለበትም። በእግዚአብሔርና በሙሴ ላይ መናገር ጀመረ። ሰው ከአጠገቡ ባለው ተማርሮ ሲጨርስ፣ መንግስት ላይ ተማርሮ ሲጨርስ የሚቀጥለው እግዚአብሔርን ማማረር ይጀምራል። ስለዚህ አሁን እግዚአብሔር ራሱ they begin to question the integrity of the Lord። በእውነት እንደተናገረው እንደዚሁ ነው ወይ?
ቃል እንደገባልን እንደዚህ ነው ወይ? አሁን ያለንበት ኤክስፒሪየንስ በጣም ከባድ ነው። እንዲያውም ያለው የባርነት ዘመናችንን የሚያስመርጥ ትልቅ ችግር ነው ብለው ተናገሩ። እግዚአብሔር ቃል ሲናገር በእግዚአብሔርና በሙሴ ላይ ተነሱ ይላል። እግዚአብሔርን እንደ ጠላት አዩት ነው የሚለው። ከዚህ በኋላ እግዚአብሔር በታላቅ ፍርድ መጣባቸውና እባብ በመንደራቸው ሆነ። እባብ ይነድፋቸው ደግሞ። በአጭር ጊዜ ብዙ ሰዎች መሞት ጀመሩ። ከዛ በኋላ ያ ፍርድ ያ ስቃይ ወደ ንስሐ መለሳቸውና ንስሐ ገቡ መጥተው ሙሴ ሆይ አንተንም እግዚአብሔርን በድለናል፣ ስለዚህ ወደ እግዚአብሔር ጮህልን፣ እግዚአብሔር ይህንን እባብ ከመካከላችን ያስወግድልን። ከዛ በኋላ ሙሴ ትሁቱ ሙሴ እንደገና ወደ እግዚአብሔር ጸለየ። እግዚአብሔርን ደግሞ ሰማው። እግዚአብሔር እንደገና ምህረት አደረገላቸው። እግዚአብሔር መድኃኒትን ሰጣቸው እና ለሙሴ እንደዚህ አለ፣ ሙሴ አሁን የምታደርገው ነገር ከዚህ በፊት የሆነው አይነት አይደለም። እንጨት ትሰራና በእንጨቱ ላይ የነሐስ ከነሐስ የተሰራ እባብ ወስደህ ትሰቅላለህ። ከዛ በኋላ እሱን ያየ ሁሉ ይድናል። እሱን ያየ ሁሉ ይድናል። እሱ ሰው ሁሉ ይላል የነሐሱን እባብ ባየ ጊዜ ዳነ። ባየ ጊዜ ዳነ በል። ይሄ አየ የሚለው ቃል ናባት ከሚለው ከዕብራይስጥ ቃል የመጣ ነው። በዕብራይስጥ ቢያንስ ሁለት አየ ከማየት ጋር የተያዙ ሁለት ነገሮች አሉ። አንደኛው ራእይ ማለት ለምሳሌ ያህዌ ራእይ የሚለው ጀሆቫ ጃይራ የምንለው ስም የመጣው ከዚህ ቃል እንዲሁ ማየት። ይሄኛው ናባት ማለት ግን አስተውሎ ማየት፣ በእንግሊዝኛው ቱ ስካን ይላል። ስካን ታውቃላችሁ አይደል? ስካን ማለት አተኩሮ ማየት፣ ጆይፉሊ ሪጋርዲንግ ማለት ነው። አተኩሮ ማየት፣ አስተውሎ ማየት። ያየ ሁሉ ዳነ። ጌታ ኢየሱስ ክርስቶስ ከብዙ ሺህ ዓመት መጥቶ አንድ በጣም የታወቀ ፈሪሳዊ መጣና ስሙ ኒቆዲሞስ የሚባል በሌሊት መጥቶ ይጠይቀው ጀመረ። እና ምን ይሻላል አንተ ከእግዚአብሔር እንደሆንክ አይቻለሁ፣ እና ከእግዚአብሔር ካልሆነ በስተቀር አንተ የምትሰራውን የሚሰራ የለምና እስቲ ሚስጥሩን አካፍለኝ ብሎ በሌሊት መጣ እና ጌታ ኢየሱስ ተናገረው። ጌታ ምን አለው? በእውነት አንተ የእስራኤል አስተማሪ ሆነ ይህንን ሁሉ ምስጢር አታውቅም? ይሄ እኮ መንፈሳዊ ምስጢር ነው። አዲስ ነገር አይደለም እኔ የምናገረው፣ በብሉይ ኪዳን የነበረ ነው። ታስታውሳለህ አለ። ልክ ሙሴ የነሐሱን እባብ በምድረ በዳ እንደሰቀለ እንደዚሁ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ ይድናል። የመስቀሉ ምስጢር ልክ በሶስተኛው ምዕራፍ የዘፍጥረት መጽሐፍ ላይ የሰው ልጅ ወደ ኃጢአት ሲወድቅ እግዚአብሔር አንድ ነገር ተናገረ። ምድርን ሁሉ ከረገመ በኋላ ለሴቲቷ ከተናገረ በኋላ ለሰውየውም ከተናገረ በኋላ ዞር ብሎ እንደዚህ አለ፣ እባብ ሆይ በዘርህና በሴቲቷ ዘር መካከል በአንተና በእሷ በዘርህና በዘሯ መካከል ጠላትነትን አቆማለሁ። እሱም ራስህን አንተም ስኮናዋን ትነክሳለህ። በዛ ዘመን እግዚአብሔር የሚናገረው የሰው ልጅ የሞተበትን ኃጢአት የመነጨውን ነገር። አሁን በምድረ በዳ የምናየው ግን ፊዚካሊ እነዚህ ሰዎች ከኃጢአታቸው የተነሳ የሚነክሳቸው እባብ። ይሄ እባብ
በራእይ መጽሐፍ ላይ ስናየው ሰይጣን ይለዋል ይሄንን ፒክቸር ነው ሙሴ በመድረ በዳ ላይ የሚያሳይ እና ሰዎቹ ምርጫ ነበራቸው ሞት በአደባባይ አለ ሞት በጓዳቸው አለ የተነከሰ ሰው ሁሉ ይሞታል መዳንት ይሉ ግን መጣና ሰቅለ ትሄዳለህ ከዛ በኋላ ያየ ሰው ሁሉ ይድናል It's very amazing. So what you hullo, jihennun yetesetkalaun ebhag bayju gitse yidinal. Banakku gize adil. Muse al salle illacho. Gin kapitacho tesetlo ayyut. Enna atakkuro siayo banagirachin lay geta Yesus Christos ይሄ አይተው መስቀሉ ያዩ ይድናሉ የሚለው በምን ቀይሮታ የሚያምኑ ይድናሉ ማየት ማመን በብሉይ ኪዳን ማየት በአዲስ ኪዳን ማመን ነው በብሉይ ኪዳን ጥላ ነው በአዲስ ኪዳን አካል ነው in another word የሚታየው ማየት የሚለው ለፊዚካል እውነት ሲሆን በመንፈሳዊ ዓለም ግን ጥላ ነው የሚታይ በአምስቱ የስሜት ዋሳቶቻችን የምንረዳው ሁሉ ለተፈጥሯዊው ነገር እውነተኛ ነው ለመንፈሳዊው ነገር ግን ጥላ ነው ስለዚህ ጌታ ኢየሱስ ክርስቶስ ለኒቆዲሞስ ሲነግረው ይሄንን ተረጎመና ሙሴ ያንን እባብ ሲያስቀምጥ ሰዎች እንዲያዩት ነው አሁን ግን የሰው ልጅ በምድረ በዳ ሙሴ እንደሰቀለው በሚሰቀልበት ጊዜ ያይንን የሚያምኑ ሁሉ ይድናሉ። ይሄኛው ፊዚካል የሆነ መዳን ነው። ይሄኛው ግን መንፈሳዊ የሆነ የዘላለም መዳን ነው። ስለዚህ የሚታየውና ጊዜያዊው ነው። የማይታየው ደግሞ ዘላለማዊ ነው። ጊዜያዊው ሰዎቹ በአካላቸው ይድናሉ አይሞቱም። ሰማያዊው ግን ዘላለማዊው ኢየሱስን ተሰቅሎ ሲያዩ መስቀሉ ላይ ሲያዩት አምነው ይድናሉ። ሰው ይሄንን እንዴት አልተረዳህም ማለት ዛሬ ግን እረዳለሁ በሉት በደም በሉት ዛሬ በሲ የመስቀሉ ስራ ላይ ያለውን መንፈሳዊ ቅባት ወስደን በህይወታችን እንለወጥበታለን በኑሯችን እንለወጥበታለን እነዚህ ሰዎች ምርጫ ነበራቸው ባይሆን የራሳቸውን የፈውስ መንገድ ቢፈልጉ ይችላሉ የሚያዩ ሁሉ አዋጅ ነው ያወጀው ወንጌል ነው የሰበከላቸው እሱ አመዘኝ ሰው እየሞተ እያለ መርዝ በውስጡ እያለ ሰባኪው አመጣና ሰቅሎ ኤ ኦሎሂም እየሞታችሁ ያላችሁ ሰዎች እባቡ እየነደፋችሁ ያላችሁ ሰዎች ይሄንን እዩ ትደናላችሁ ብሎ ሄደ ያሁን ለተፈጥሮ አምሮ ምንም አይመችም ስለዚህ የራሴ መንገድ በቃ መንደር ውስጥ የቀሩ ሰዎች እንዳለው እርግጠኛ ነኝ ቃሉ ላይ ባይኖር የራሳቸው መንገድ ተፈስ ከፈለጉ ድረስ አይድኑ እግዚአብሔር እንደተናገረው ያዩ ሁሉ ግን ዳኑ ምን ያዩት የተሰቀለውን መስቀሉን አይደለም የናሱን እባብ ነሐስ የኃጢአትና የፍርድ ምሳሌ ነው ያዩት ሁሉ ዳኑ የተሰቀለውን ሞት በቤታቸው ያለው ሞት በመንደራቸው ያለው ያንን በመሐከላቸው እየተርመሰመሰ የሚገድለውን የሞት ኃይል መስቀል ላይ ያየ ሁሉ ይድን ነበር ትልቁ ሚስጥር ይሄ ነው እነሱን የሚያጠፋውን እግዚአብሔር መስቀል ላይ አስቀምጥና ሰዎቹ መስቀሉ ላይ ሲያዩ ይድኑ ነበር አሜን
የአምላካችን ጥበብ ከአምሮ በላይ exactly this what he did የሄነን ሚስተር ዛሬ ቤተክርስቲያን ካፕቸር ካደረግን በእውነት አሸናፊዎች የሚበልጥ ህይወት ነው። አሜን። ጀመስቀሉ ሚስተር ዛሬ የጌታን ራት ስንወስድ ትልቁ ሚስተር ስንወስድ ነው። ጌታ ኢየሱስ መጥቶ ኒቆዲሞስ ሆይ ታስታውሳለህ ወይ? ሙሴ በበረሃ በምድረ በዳ እባቡን እንደሰቀለው የሰው ልጅ ይሰቀል ዘንድ ይገባዋል። እንደምን ሙሴ በምድረ በዳ እንደሰቀለው ሙሴ በምድረ በዳ እባቡን ነው የሰቀለው። የሞት ምክንያት የሆነውን ነው የሰቀለው። ኢየሱስ ክርስቶስን በሁለተኛው ቆሮንቶስ ምዕራፍ 5:21 ላይ ስታነቡት ኃጢአት የማያውቀውን እሱን ኃጢአት አደረገው። ኃጢአተኛ አደረገው አይለም፣ ኃጢአት አደረገው። እሱም ራሱ ኃጢአት አደረገው። ምክንያቱም በመስቀል የሚሰቀል እሱ የተረገመ ነው። አንድ ሰው በእንጨት ላይ ለመሞት መረገም አለበት። አሁን በመንደራቸው ውስጥ መርገም ነው ያለው። መርገሙን እንዴት ነው የሚያወጣው? እግዚአብሔር መርገሙን የሚያወጣው መስቀል ላይ በማስቀመጥ ነው። ስለዚህ there is something happening in our lives. Something amazing. You know, ሲያዩ እባቡን physically is killing them. ቀና ሲሉ መስቀሉ ላይ ምሳሌ ሆናሉት። እግዚአብሔር በመሐከላቸው ያለውን ሞት ከነሱ ወስደና መስቀል ላይ አስቀመጠ። When you see, you will be healed. ግን ናባት የሚለው ለዚህ ነው ይህን የሂብሩ ቃል መጠቀም የሚያስፈልገን። ናባት ማለት እነሱ ካዥዋሊ ገልመጥ ማድረግ ሳይሆን አትክሮ ኢን እንግሊሽ ስካን ስካን በሳይንስ እናውቃለን፣ በቴክኖሎጂ ስካን ሳደርግ ውስጥ ያለውን ሁሉ ያያል። ናባት ሲል አትክሮ ሳዩ ያንን ለማየት ግን ውስጣቸው የገባውን መርዝ በመካከላቸው ያለውን አስፈሪውን እባብ ቸል ማለት አለባቸው። ለዚህ ሁሉ ግን እምነታቸው የሚጀምረው ከሙሴ ቃል ነው። እግዚአብሔር እንዲህ ብሏል አላቸው። እግዚአብሔር እንዲህ ብሎኛል፣ ይሄን የሚያይ ሁሉ ይድናል። ማስረጃ የለኝም። ማስረዳበት በላብራቶሪ የተረጋገጠ በቀመር የተረጋገጠ ነገር የለኝም። እግዚአብሔር ግን ተናግሯል፣ የሚያይ ሁሉ ይድናል። He went. ሰዎች በእውነትም አምነው የሙሴን ቃል አምነው ማየት ሲጀምሩ ሰዎች ሁሉ መቼ መርዙ ከሰውነታቸው እንደወጣ አያውቁም። መሞት የሚገባቸው ሞት በህይወታቸው መስራት የጀመረ ሰው ሁሉ መኖር ጀመረ። ጌታ ኢየሱስ ክርስቶስ ወደኛ ሲመጣ በእኛ የሚሰራውን የሞት ኃይል ወስዶ በመስቀል ላይ ስላስቀመጠው ነው። ዛሬ የኛ ሞት ገዳያችን በእኛ መካከል አይደለም ያለው፣ መስቀሉ ላይ ነው ያለው። ይሄን ማየት ስላጣተን ወገኖቼ ዛሬ የሞት ፍርሃት ይዞናል። የኃጢአት ኃይል ከህይወታችን ያልተሰበረው ዛሬም ኃጢአታችን በመካከላችን ያለ ስለሚመስለን ነው። በእግዚአብሔር አመለካከት በእግዚአብሔር አሰራር ኃጢአትን ወሰደና መስቀሉ ላይ አስቀምጠው እና ለኔና ለእናንተ የተሰበከው ወንጌል ሲመጣ አራት ነገር አሳያችኋለሁ። እስቲ አራት ነገር በሉ። እሱንም አረሳም በሉ። እሺ እንደዚህ በሉ። እንደዚህ አላል ከጨመር እንጨምራለን ግን ፈገግ ብላችሁ እንደዚህ ይሄን አረሳም በሉ። አራት ነገር አረሳም። እሺ አንደኛው ሁለተኛ ቆሮንቶስ ምዕራፍ 5 መሰለኝ ስላለብን አላቆያችሁ
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እኛ በርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ። እንደገና አንብባለሁ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ማንን? ኢየሱስን ስለኛ ኃጢአት አደረገ። መቼ? በመስቀል ላይ በወሰደው ጊዜ ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ ባለቀሰ ጊዜ ለመጀመሪያ ጊዜ አብ ከወልድ ተለየ። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ አይነት ብቸኝነት በሕይወቱ ተለማምዶ ስለማያውቅ ግራ ገባውና ኤሎሄ ኤሎሄ አምላኬ አምላኬ ለምን ተውከኝ? ትተኸኝ አታውቅም? ዓለም ከመፈጠሩ ጀምሮ አብረን ነበርን፣ እኔ ልጅህ ነበርኩ፣ አሁን ግን በመስቀል ላይ ተውከኝ ብሎ አለቀሰ። ለምንድን ነው የተወው? እግዚአብሔር ኃጢአትን ማየት ስለማይችል ልጁን ኃጢአት አደረገው። ኃጢአተኛ አይደለም፣ ኃጢአት አደረገው። ራሱን ልጁን የገዛ ልጁን የዓለምን ኃጢአት የነበረውን ያለውን የሚመጣውን ኃጢአት ሁሉ ወሰደና ኢየሱስ ላይ አደረገው። ኢየሱስን መስቀሉ ላይ አደረገው። ስለዚህ ኃጢአታችን ዛሬ አድራሻው መስቀል ላይ ነው። We have to see it. ጉልበት የሚሰጠን በኃጢአት ላይ ምንድን ነው? አድራሻውን ማወቃችን። አንድ ሰው አሜን ይበል። ሁለተኛ ገላትያ ምዕራፍ 3 ቁጥር 13 በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። አሜን። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈው ኢየሱስ ክርስቶስ ስለኛ ምን ሆነ? የተረገመ ነው የሆነው? ነው ምንድነው የሆነው? እሺ ኃጢአት ሆነ እርግማን ሆነ። ኃጢአተኛም አይደለም የተረገመማል። ራሱ እርግማን ሆነ። እሱ ይሄንን እርግማን ወስዶ በመስቀል ላይ አስቀምጦ ስለዚህ እኔና እናንተ ዘንድ እርግማን እንዳይኖር። በመንፈስ ቅዱስም አማካኝነት የአብርሃም በረከት ወደ አሕዛብ ይደርስላቸው ዘንድ የሚከለክለውን የአብርሃም በረከት በእምነት የመጣ በረከት ነው፣ በስራ አይደለም። አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም ጀነሬሽናል ብሌሲንግ ማለት ነው። የአብርሃም በረከት የሚሰራበት የሚለፋበት የሚጸለይበት የሚጾምበት ሳይሆን በውርስ የሚገኝ ነው፣ በዝርያ የሚገኝ ነው። የእሱ ዘር ስለሆነ it's our inheritance, but our inheritance could not have come to us as long as the curse of the law was on the way. So Jesus Christ himself took the curse out of the way so that we, the Gentiles, come together with the blessings of Abraham. Amen. And so now meet your inheritance. Yes, amen. እሱን መርገም አደረገው። ዋይ ምክንያት እኮ አለው። ዋይ so that the blessings of Abraham may come to Gentiles through the Holy Spirit. Every time we understand that we have already received the Holy Spirit, it's sure, it is the definite, we has the inheritance of Abraham. The Abraham barakat mintino. The Abraham barakat yebet sab barakat no. Yebet sagna barakat yetainnet yedennet yemetabek barakat no. Zerman zerachin yemabarek barakat no. Yehe barakat wede ahzab mekniyatum enenna nante enya hizb an nebernum. እኛ ከኪዳን ርቀን ነበር፣ ከእስራኤል ርቀን ነበር፣ ከኪዳን ርቀን ነበር። ኢየሱስ መጣና
ለአህዛቦችም ከአብ ጋር አስታርቆን ወደዚህ የአብርሃም በረከት አስገባን። ይሄን ግን እንዳንወርስ አንድ ከልካይ ነበረ፣ እሱም የህግ መርገም ይባላል። ይሄንን የህግ መርገም በጸሎት ማንሳት አይቻለም፣ በቅድስና ማንሳት አይቻለም። ኢየሱስ ክርስቶስ መጥቶ ይህንን መርገም አነሳውና ከፍ አደረገውና በመስቀል ላይ አስቀመጠው። በመስቀል ላይ አስቀመጠው። አሁን እንግዲህ የአብርሃም በረከት እስቲ አብርሃም በረከት ለአሕዛብ ደርስላቸው ይችላል። እጩ አይረሲ አንደኛ ጴጥሮስ ምን አለ? ትንሽ በርታ ብታደርጉ የዝናብ ዘመን እኮ አሜን፣ ሃሌሉያ። I believe. For me, I really have chosen. I have decided to believe. Quarter higher. This is amazing. Lahat yad mota. Let's continue. No. Merafulet. Quarter higher. Sorry. Lahat yad mota. Let's continue. No. Ersu raso. Ersu yemilo. Jesus ba. Jesus raso. ሌላ ሰው አይደለም፣ ተጠይቆ አይደለም፣ ተገዶ አይደለም፣ በጸሎት መልስ አይደለም። እሱ ራሱ ሲል መጽሐፍ ቅዱስ አነሳሽ በራሱ አነሳሽነት ተነሳሽነት ራሱ ሞቲቬትድ ሆኖ ፈቃዱን ገልጾ ተገዶ ሳይሆን እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። ፓስቴንስ እንደ በጎች ትቅበዘበዙ ነበረን፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ትመለሳላችሁ። እሺ፣ ተመልሳችኋል። ፓስቴንስ ተመልሳችኋል። አሁን መቅበዝበዝ የለም። ነፍሳችን እረኛ ኢየሱስ እለት እለት ይመራናል፣ ወደ አሰበበት ይመራናል፣ በለመለመ መስክ ይመራናል። አሁን እናንተ ተመልሳችኋል። ለእኛ ነው የሚነገረው። He has already done and notify us. ዲፖዚት አድርጓል በህይወታችን ውስጥ። ኢንኬዝ ካላወቃችሁ ግን እኔ ይሄው ልንገራችሁ ብሎ ነው ወንጌል ላይ የተጻፈው እንጂ ጌታ ኢየሱስ ክርስቶስን ግል መድኃኒታችን እና ጌታችን አድርገን ስንቀበል ይሄ ነው የሆነው። አንዳንዶቻችን ኢየሱስን የግል መድኃኒት ብቻ ነው ያደረግነው፣ ጌታ ስላላደረግነው፣ በህይወታችን ገዢ ስላልሆነ እነዚህ በረከቶች በሙላት እየተለማመድናቸው ላይሆን ይችላል። ከዛሬ ጀምሮ ግን ጌታዬ ነው። አሜን። ጌታ ሲሆን ኃላፊነቱን ሁሉ ከእኛ ይወስድና some people, they only see the responsibility. ተጠያቂነት ብቻ ነው የሚያዩት። ጌታ ጌታችን ሲሆን ትልቁ ምስጢር እረፍት ነው የሚመጣ። Because you cease to think, to worry about yourself. ኃላፊነቱን ሁሉ እሱ ይወስዳል። እረፍት እኮ እሱ በክርስቶስ እረፍት እሱ ኃላፊነቱን ሁሉ እሱ ይወስዳል። ከዛ በኋላ መንዝረን የምንኖረውን ከሱ እጅ ነው የምንቀበለው። ለመታዘዝ ነው ጥረት ልፋት አናለ ጸጋ ከሱ ነው ሁሉንም ለህይወት የሚያስፈልገውን ሁሉ። ምክንያቱም ኦነር የማስደረ ይህን ማኔጀር ያለ አይደለም። የሱ ጌትነት የኦነርሺፕ ነው። ቢሎንግስ ቱ ሂም። ግን አንድ ሰው ለሁለት ጌቶች መገዛት ለራሴም የራሴ ሆኜ የእሱም ልሆን አልችል። እሱን ለዛሬ እንተው። ግን ጌታ እስቲ ጌታ ብሎ በደም እሱ ነው እውነተኛ አርነት ነጻነት። ኢየሱስ ጌታችን ሲሆን ኃላፊነቱን ሁሉ እሱ ይወስዳል። ለስኬታችን ኃላፊነት ይወስዳል። ዶንት ትራይ ቱ ሜክ ዩር ዌይስ ፕሮስፐረስ
He will do it. But for you have to submit. Amen. Submit to him. ራሳችንን ነገር እንጥልና እናምነዋለን እንታመንበታለን እሱ እውነተኛ የአርነት ህይወት ነው እና ኢየሱስን ጌታ አድርገን ስንወስድ አብሮ የሚመጡ ነገሮች እነዚህ ናቸው ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋ ኃጢአታችሁን በእንጨት ላይ ተሸክሞ ተመልክቱ አይኖቻችሁ ሁሉ እንዲያ የምፈልገው ሙሴ የሰቀለው በመድረ በዳ ያለች አ ምን ላይ ነው የሰቀለው አለ በእንጨት ላይ ሰቀለ በመገረፉ በሱ መገረፍ እናንተ ተፈውሳችኋል ሶስተኛ ነው አራተኛ እሺ አራተኛ አራተኛ ሃሌሉያ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 አግኝታችሁ ከሆነ አማኝ ነው የጌታችንን የኢየሱስ ክርስቶስን ቸርስጦታ አውቃችኋልና አውቃለሁ በሉስ አብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ኢየሱስ ክርስቶስ ለመጀመሪያ ጊዜ ድሃ የሆነው በመስቀል ላይ ነው ከዛ በፊት ምንም አይጎለው ነበር ከምድር ቢያጣ ከባህር ከአሳ አፍ ውስጥ የወርቅ ሳንቲም ያወጣ ነበር ብዙዎችን ይመገብ ነበር he was having dominion over all the nature amen የዛን ቀን ልብሱን እንኳን አወለቁት ከሞተ በኋላ መቃብር እንኳን አጣ ጌታ ኢየሱስ ግን ይሄንን ሁሉ ያደረገው ይላል ወንጌላችን ፈርፈዛለው እንደገና አምሩት ቀስ ብለ የጌታችንን ኢየሱስ ክርስቶስ ቸርስጦታ አውቃችኋል እስቲ አውቃለሁ ቸር ነው ደሞ ስጦታ ቸርስጦታ you know the abundance of his grace ቸርስጦታውን አውቃቸዋለሁ አንዳንዶቻችን ገና አላወቅም እውነቱ ግን ገና አላወቅም ሲጋ አውቃቸዋለና ተረድታቸዋለና ይህንን ስንረዳ ወገኖች አስደናቂ በረከት ውስጥ እንገባለን ያልተለፋበት ያልሰራ ነው እኛ ደሞዛችን ያልሆነ የሱ ቸርስጦታ ስጦታ ለስጦታ ምን ታደርጋላችሁ? ምንም ስጦታ ስትቀበሉ ባለ እዳነት የሚሰማችሁ ከሆነ የስጦታን ምስጢር አታውቁ። ስጦታ ከተቀበላችሁ በኋላ ባለ እዳነት ከተሰማችሁ እሱ ጉቦ ይባላል። አንዳንድ ሰዎች ስጦታ መቀበል አይችልም መስጠት ይችላል መቀበል ከሰው ስጦታ ሲቀበሉ ወይኔ እንግዲህ ምን ላድርግላት ይሄን ሰጠች ባለ እዳነት ይሰማቸው ብዙዎቻችን ማናውቀው ነገር ስጦታ መስጠት ነው ስጦታን ኢንጆይ አድርጎ መቀበል suddenly ባለ እዳ ያደርገናል ለምንድን ነው ኮንሰፕቱ ከዓለም የወሰደ ዓለም አንድ ነገር ሲሰጠን በኤክስፔክቴሽን በዓለም ለምሳሌ የታነት ጉቦ ነው ጉቦ ዘር ጉቦ የሚለው ፍርድን ለማዛባት በቢዝነስ ዓለም ኪክባክ የሚባል ሰርታ ምናምን ካሸነፉ እንዲያሸነፉ ይደረግና ከዛ በኋላ ተደርጎላኛልና ስላደረክልኝ ብሎ ስጦታ ይሰጣል ኬክ ባክ ይባላል እሱ አብረን ያለን አንተን ስጦታ ይችላል
እዳናች ከሰጪ እንዛ ሰጪው ነው ማናከው ነው why ለምን እንደሆነ ብላችሁ አታውቁ እሱ ጊዜ ስጦታን ደስ ብሎ ነው የምንቀበለው ሰጪውን ስናውቅ ምንም የሌለው ሰው ለፍቶ ለፍቶ አጥራቅሞ የሰጠን ስጦታ ከሆነ በሌላት ነገር ከጉድለቱ ከጉድለቷ እንላለን ሰዋዊ የሆነ But if the giver is wealthy, hullun nagar yallo bihu, akas lamay tabbakin banwanit. Inay dammo, millistaw yammin, tasnos lang yung salamay no rabban, banis aninat takabbalan, enjoy na rin. Do you understand? Wahullun din is about mindset. የጌታ ኢየሱስ ክርስቶስን ቸር አንደኛው ቸር ነው ቸር ቸር እሱ የሰው ቸርነት አይደል ይሄ የእግዚአብሔር ቸርነት ምን ማለት ነው ህይወቱን የመስጠት ቸርነት ማለት ከዚህ በላይ ነው የቸርነት ጥጉ ይሄ ነው ሰው የራሱን ህይወት የሚሰጥ ከሆነ ሌላ ሁሉ መለስተኛ ነው ማለት ስለዚህ ኢየሱስ ክርስቶስን ቸር ስጦታ as if the things has been settled in our mind አውቃችኋልና ይላል አንዳንድ ጊዜ መጽሐፍ ቅዱስ ይተነበይብናል እንድናው ገና ሳናው ገናኛ ቆዛል ደረሰ እሱ ግን አውቃችኋልና ይሄ ሞራል ይሰጠናል አሜን አውቃችኋልና አሁን ይሄን ካወቃችሁ የሚቀጥለው አረፍተ ነገር ወደ ህይወታችን የሚመጣ የሚቀጥለው አረፍተ ነገር እዚ ላይ ነው ተመሰረተው በዚህ ዕውቀት ላይ ነው ብዙ ሰዎች የጌታ ኢየሱስ ክርስቶስን ቸር ስጦታ ገና አላወቁም ሊለፉለት ይፈልጋሉ ሊሰሩለት ይፈልጋሉ it doesn't matter how much you try you will not earn anything from God በምንም አይነት እግዚአብሔር ከኛ የሚጠብቀው ነገር ልንሰራ ልንፈጽም አንችልም ከእግዚአብሔር የምንቀበለው ነገር ሁሉ ስጦታ ነው ስጦታ ነው የምንቀበለው ቸር ስጦታ ነው ስጦታ ነው አሜን ምክንያቱም ማናችንም እግዚአብሔር ከኛ የሚጠብቀውን ልናስረክበው አንችልም ይሄ በመጻፍ ተረጋግጦ ነው መዳን የጀመረው ሁሉም እግዚአብሔር ክብር ማንም የእግዚአብሔርን ሞገስ በስራው በጸሎቱ በጾሙ በአገልግሎቱ በተለይ ሊያገኝ አይችልም ስለዚህ ኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ያው ካወቃችሁ ይላል ካወቃችሁ የሚቀጥለው ህይወት በእናንተ መታየት ይጀምራል የሚቀጥለው በረከት በህይወታችሁ መታየት ይጀምራል እሱም ምንድነው ሀብታም ሲሆን ሆኖ ሳለ ማለት ነው እናንተ እስቲ እኔ ይበሉ እኔ ይሄንን እጃችሁን አስነሳችኋል እኔ ባለ ኢየሱስ ዲ አሜን አንዳንድ ሰው ሀብታም መሆን አይፈልግም እዚህ ቤት የለም ግን ኢየሱስ አሜን ሃሌሉያ በደንብ አንሱ ምን አለበት ኢትስ ጉድ እኮ ኢትስ ጉድ እግዚአብሔር መልካም ነው ብሏል አሜን መልካም ከሆነ ለሱ ለኛ መልካም አሜን we will be honest yes አሁን look አንሱ ግዴለም መቆየት ይቻላል እዛ መቆየት ይቻላል ጌታም ያንበበው ይሄ ነው ምንም ያንበበው ልባችሁን ይሄው ጌታ አሜን you need to be wealthy አሜን ሀብ ታም ሲሆን እናንተ አሜን በእርሱ ድህነት ባለ ጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆኖ አሜን አሜን አሁን አወረደት አስም ዲስቲንክ ዲስቲንክ ማለት ነው we need to think something ምንም በመንፈስ መሆን አያስፈልግም ዲስቲንክ this is the gospel ኢየሱስ ክርስቶስ በእርሱ ድህነት
ባለጠጎች ሆኑ ዘንድ ስለ እናንተ ድሃ ኢየሱስ ክርስቶስ ድሃ የሆነው ለነፍሳችን መዳን አይደለም። እሱንም አነበብ ነው። ኃጢአት የማያውቀውን እሱን ኃጢአት አደረገው። ምን እንድንሆን? ጽድቅ እንድንሆን። አለቀ። ጻድቃን ገና ሳንጸልይ ገና ጥሩ ክርስቲያን መሆናችን ሳይታወቅ ጸደቀን። በምን? በስጦታ። አሜን። It is settled. Healing. Healing ደግሞ በእርሱ መገረፍ በእሱ ቁስል እናንተ ተፈወሳችሁ። ለምን? ኃጢአታችንም በሽታችንም በእንጨት ላይ በስጋው ተሸክሟል። ስለዚህ እናንተ ሁልጊዜ እኛ ነን። አሜን። ኢየሱስ የሰራው ስለ ራሱ አይደለም። እሱ ያነሰበት ነው። ስለ እኛ ነው የሰራው። ስለ እያንዳንዱ በመስቀል ላይ ያደረገው ነገር ደግሞ ለስፔሲፊክ need he wanted to fulfill to satisfy specific need general አይደለም። እዚህ ጋር ስንደርስ የተከፋፈለ ነው። ለምን? እነዚህ ሁሉ የአንዱ የእባቡ የቀደመው እባብ በመዕራፍ 3 ያለው የእባቡ ስራ ውጤት ነው። እዚህ በሱ በኩል በእባቡ በኩል የመጣውን መርገሙን በሽታውን ድንቁርናውን ሁሉ ጌታ ኢየሱስ ክርስቶስ ከሰው ለመውሰድ እግዚአብሔር አብ ከሰው ለመውሰድ በእንጨት ላይ ሰቀለ። ኦኬ። እነዚህ ሁሉ መዘዞቹ ናቸው፣ አበሳዎቹ ናቸው። መርገም ከህግ መርገም ነፃ ወጥተን ወዴት እንድንገባ እንድዚህ ነፃ ወጥተናል። ሃሌሉያ። አሁን መርገም የለብን እንድንል ብቻ ሳይሆን እሱ 50% the rest of 50% again እግዚአብሔር ግን ደስ የሚለው የልጄን የመስቀል ዋጋ ሁሉ አግኝቷል ልጆቼ የሚለው እግዚአብሔር የሚቀጥለው 50% እሱ ደግሞ በመንፈስ ቅዱስ የአብርሃም በረከት ወደ አህዛብ ይደርስላቸው ዘንድ በመንገድ ይቀር ዘንድ አይደለም ይደርስላቸው ዘንድ ይረከቡ ዘንድ ያለፉበትን ያልሰሩበትን የአብርሃም በረከት generational blessing the inheritance ya mulu yadergawal amen specific esiga sidirs demo jinnatum yemataw kababu sira selezi min la dirgala wow hallelujah dehnet hizbu makatel selezi ka hizbu na ha na watanna ኢየሱስ ላይ እናለ። አሜን። አሜን። Yes. This is deep. This is yours. ወሰደና ኢየሱስ ላይ ነው። ወንጌል መጣና have you seen are going to see አለ። Have you seen has already taken place. This is good news. News is something that had already happened. Prophecy አይደለም ነገር. This is statement of fact. Jesus በአንድ የታሪክ ወቅት በአንድ ጂኦግራፊ ቦታ ያደረገው ነገር ነው። የኢየሱስ ክርስቶስን ቸልስጦታ አውቃቸዋለና እሱ ሀብታም ሆኖ ሳለ ስለናንተ ድሃ ሆኖ መስቀል። This is the message. This is the message. Listen. Israel በምድረ በዳ በመካከላቸው ሞት መጣ። ይሄን ሞት በመድኃኒት በትሪትመንት ሊያሸንፉት አይችሉም። ምክንያቱም የመጣው ከኃጢአታቸው ውጤት ነው፣ ካለመታዘዛቸው ነው፣ ካመጻቸው ነው። ስለዚህ እግዚአብሔር ይሄንን ሞት ከመካከላቸው ለመውሰድ he has taken it and put it on the cross. so ሁሉ ሲያይ ገዳዩ ሞቶ ያየዋል። ገዳዩን መስቀል ላይ ያየዋል። ገዳዩ ሲጋ ነበር፣ አሁን ግን መስቀል ላይ ያየዋል። በአዲስ ኪዳን ይሄ ነው የሆነው። በሽታችን ኢየሱስ ላይ ያለው። Do you understand? Something cannot occupy
two places at the same time. At the same time. And neger በአንድ ጊዜ አንድ ቦታ ብቻ ነው ሊሆን የሚችለው በሽታዬ ኢየሱስ ላይ ካለ it has to be absent from me yes hello mr o israel sky to kratachun they were stunning oh my lord iyebalany yallo yenekeseny yallo baalu maskalay no baalu gize baayu gize danu enenannan tetekmo jesus christos le nicodemus ndetanagero የሰው ልጅ ሙሴ በምድረ በዳ እባብ እንደሰቀለው ይሰቀል ይገባል በሱ የሚያምን ሁሉ እንዲድን ምን ማለት ነው it's not general specific መስቀሉን ስናይ የኢየሱስ ክርስቶስን ቸር ስጦታ እናያለን ድህነት ነው ድህነት በኔ ላይም በኢየሱስም ላይ በአንድ ጊዜ ሊኖር አይችልም አይችልም በአንድ ጊዜ አንድ ቦታ ነው ስለዚህ ኢየሱስ ላይ ስካለ ድረስ it must be absent from me my sickness I have to see on the cross ኢየሱስ ተሸክሞታል መርገም እኔና ኢየሱስ ላይ በአንድ ጊዜ መኖር አይችልም it's impossible mutually exclusive አይቻልም ስለዚህ ወይ ኢየሱስ ጋ ነው ወይ እኔ ጋ ነው ኢየሱስ ጋ ካለ እኔ ጋ መሆኑ ወንጀል ይሆንብኛል ደሙን ዋጋ የመስዋዕቱን ዋጋ ሙሉን አልተቀበልኩም ማለት ነው we must believe amen we must believe ማመን አለብን ኢየሱስ ክርስቶስ ያደረጋቸውን ሁሉ ያደረገው ለእኛ ብሎ ነው amen ኢየሱስ ላይ በሽታው እኔም ላይ በሽታው መኖር የለበትም amen ነገር ግን ሌላ ምርጫ አለ ብዙ ጊዜ የምናደርገው let me treat my thing my way የመስቀሉ ኃይል ለሚድኑት የእግዚአብሔር ኃይል እግዚአብሔር ኃይል ታውቃላችሁ ፈጣሪ ኃይል ማለት ነው እግዚአብሔር ሰማይና ምድርን ፈጠረ እግዚአብሔር የሞተውን ያስነሳ እግዚአብሔር ሁሉንም ነገር ይችላል ይሄ ኃይል ግን በመስቀል ነው የመጣው የመስቀሉ ቃል ለኛ ለምንድነው የእግዚአብሔር ኃይል ነው ለኛ ለዳነው የእግዚአብሔር ኃይል ከየት ነው የሚመጣው መስቀሉ ግን by the way መስቀሉ ላይ ራቁቱ ይቆሙ ሳው ስታዩ he is not really there he is not there በአብ ቀኝ ነው አሜን በአብ ቀኝ ነው እሱ በአብ ቀኝ ነው this is the message ጌታ ኢየሱስ ክርስቶስ ለጳውሎስ እንደዚህ አለው ምክንያቱም ጳውሎስ እኔ ለእናንተ የምሰጠውን በራሴ አይደለም የተቀበልኩት ነው ይላል ስለ ጌታ አላት ኢየሱስ ይህንን ወስዳችሁ ወስዳችሁ በበላችሁ ጊዜ በጠጣችሁ ጊዜ እሱ እስከሚመጣ ድረስ ሞቱን ትናገራለ ትንሣኤውን አይደለም ሥራውን ሞቱን ትናገራላችሁ ሞቱን ትናገራለን ኢየሱስ ሞቷል አሜን ኢየሱስ ሞቷል እሱን ተናገረው ነው የተባለው ሁልጊዜ ዛሬ ጌታ ራስ ነው ኢየሱስ ሞቷል የሚለው ኢየሱስ ሞቷል መቃብር ውስጥ ነው ነው ዛሬ ግን እንድናየ የምንፈልገው ሞቷል ምን ማለት ነው ኢየሱስ ሞቷል ስንል ሞታችንን ገሏል ማለት ነው ሞታችንን ከኛ መሃል ወሰደና ኢየሱስ ሞታችንን ገደለው መስቀል ላይ ገደለው ኃጢአታችንን ወስደው መስቀል ላይ ገደለው ድህነታችንን ወስደው መስቀል ላይ ገደለው ባርነታችንን ወስደው መስቀል ላይ ሰቀለው መርገማችንን ወስደው ከየት ነው የሚወስደው ከኛ ነው የሚወስደው It's from you. Let's see, look at Jesus Christ in church. I'll catch you all. No. I'll tell you all. And Nanta. But soon in that body, it's going to Holozen. What's it on now? Can't you lie? Can't you lie? Can you lie?
ወሰደውና ያለፈውን የሚመጣውን የዛሬ ያለውን ሁሉ ወሰደና ተቀለለውና ያ ማለት ገና ስላልሰራ ነው ኃጢያት እንኳን ኢየሱስ ክርስቶስ መስቀል ላይ ጠረቀው። አሜን። ዘስቱ ገና ያልገባንበት መርገም እንኳን ወሰደና መስቀል። ስለዚህ ሞቱን ትናገራላችሁ። ዛሬ ጌታን ራት ስንወስድ ሞቱን እንናገራለን። ሞቴ ሞቷል ማለታችን ነው። ኢየሱስ ሞቷል ስንል ሞታችንን ይዞ ሞቷል። አሜን። ሞት በሱ ከሰራ በእኛ ህይወት ይሰራል። አሜን። ሮሜ 5 እንደዛ ነው። በአንድ ሰው አለመታዘዝ ሞት ወደኛ እንደገባ፣ በአንድ ሰው መታዘዝ ህይወት ወደኛ ገባ። ሃሌሉያ። Stand up and we pray. ገዳዩ ሞቶ ታያላችሁ። አሜን። መርገሙ ሞቶ ታያላችሁ። ሞቱን ትናገራላችሁ። ኢየሱስ ሞተ ስንል ኃጢአታችን ሞተ ማለት ነው። ወገኖቼ ይሄ ነው ኃጢአትን ጉልበት የሚያሳጣው። ጉልበት የሚያሳጣው ኃጢአትን ኃጢአታችን በመስቀል ላይ እንደሞተ ስናውጅ እንደሞተ ስናምን ነው ድህነታችን ኢየሱስ ክርስቶስ በመስቀል ላይ በራሱ ተሸከመውና ወጣ። መስቀል ላይ ወጣ ኢየሱስ ከፋለ። መስቀል ላይ ድህነታችን ከመስቀል ላይ አልወረደም ወገኖች። መስቀል ላይ ነው የቀረው። አሜን። መስቀል ላይ ነው የቀረው። መርገሙ መስቀል ላይ ነው የቀረው። ኃጢአታችን መስቀል ላይ ነው የቀረው። cannot exist in two place at the same time. ኢየሱስ ላይ ስለሆነ እኛ ላይ ግን ቦታ ይዞ ሊቀመጥ አይችልም። በሙሉ ልባችን እናምናለን ዛሬ። ሃሌሉያ። ክብር አምጡ ለጌታ። ዛሬ እንግዲህ ለአብርሃም በረከት እጩዎች ነን። ተቀብለናል። ይሄ ያልሰራንበት ያልለፋንበት የእምነት በረከት የአማኞች በረከት። ኢየሱስ የአብርሃም ዘር እንደተባረከ የኛ ዘር ተባረከ። አብርሃም በእግዚአብሔር ዘንድ ማመኑ ጽድቅ ሆኖ እንደተቆጠረለት እኛም ገና ሳንለፋ ትእዛዛቱን ሁሉ ሳንለፋ ማመን ወደምገኘው ጽድቅ ገባ። አንድ አስደናቂ ቃል ስሙኝ። ከቆላሲያስ ምዕራፍ 2 ላይ አነብላችኋለሁ። ሰው የመስቀሉ ሥራ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። የሚቃወመንን ትእዛዝ አደርስም የሚለውን አታገኝም የሚለውን የተጻፈውን ይቃወመን የነበረውን የዕዳ ጽሕፈት ሁሉ ዞር አደረገው፣ በመስቀል ላይ ጠረቀው ይላል። እኛ ቀርበን ላለው ኑ ብሎ ወንጌልን ሰበከ፣ አስወግዶታል። ከመንገድ ብዙ የሕግ ቃሎች ነበሩ። ይህን ስላላደረካችንም እንዲህ ስላልሆንኩ አይገባህም የሚባሉ ኮንትራሪ፣ በእንግሊዝኛው ኮንትራሪ ቱ አስ ዘ ሎውስ አንቀጾች ነበሩ። ሕግ ላይ ብዙ አንቀጾች ነበሩ እኛን የሚቃወሙ አሕዛቦች ናቸው። አይገባችሁም፣ ይህን አላደረጋችሁም፣ ለእናንተ አይሆንም፣ ዘመኑ አይደለም የምሉ ብዙ ኮንትራሪ የሆኑ የሚቃወሙን የዕዳ ጽሕፈቶች ነበር። ጌታ ኢየሱስ ክርስቶስ ከእያንዳንዳችን ላይ ወሰደው፣ በመስቀል ላይ ጠረቀ፣ ዞር አደረገው። አሁን እንግዲህ አለ አስወገደው፣ ለዘላለም አስወገደው።
ናንከሰስበት አስወግደው ናንጠየቀበት አስወግደው ዋጋ ላይ ከብልበት አስወግዶታል in Jesus name ዛሬ ከአብርሃም ጋር ወራሾች ነና ዛሬ ከኢየሱስ ጋር የእግዚአብሔር ወራሾች ነና እግዚአብሔር በሕይወታችን ታላቅ ነገር አድርጓል በርግጥ እሱም ጀምሯል በደም በመዳናችን የጀመረ በመፈወሳችን ይቀጥላል በመበልጸጋችን ይቀጥላል በመሳካት ይቀጥላል እግዚአብሔር በሕይወታችን ጀምሯል በመስቀሉ ሥራ ጀምሯል ኢየሱስ ዋጋ ስለከፈለ ጀምሯል ሶር አደረገው በመስቀል ላይ ጠረቀው አሜን ሲቤት ምና ለእለልታ ቢኖር ሳካት ህይወት ምክንያት የለንም ጌታን ላለማገልገል ምክንያት የለንም ለመልከም ምክንያት የለንም ለመቆተት ምክንያት የለንም ለዘብ ለማለት ምክንያት የለንም ለመስነፍ ምክንያት የለንም ለመውደቅ ምክንያት የለንም ወደ ኋላ ለመመለስ ምክንያት የለንም ከመንገድ አስወግዶታል የሚቃወምን ነጃጽ ዞር አድርጓል ከሳሹ ሲመጣ ዞር አድርጎታል አንቀስ የለውም ሰሁብ የለውም ማስረጃ የለውም ኢየሱስ አነሳው በኔ ላይ ማስረጃ የለውም በኔ ላይ ኃይል የለውም አስወግዶታል በበሽታ አስሮን ያኖረኝ አንቀስ የለውም ሰሁብ የለውም የክስ አርስ የለውም ኢየሱስ ከመንገድ ዞር አድርጎታል